ጌታ ስለ መጨረሻው ዘመን ሲናገር እንድናስብ የነገረን ሁለት ነው አንደኛው የኖህን ዘመን ነው ሁለተኛው ሎጥን ነው ሁለቱ ጋር ደግሞ ስትሄዱ ኃጢአታቸው በእግዚአብሔር ፊት እስኪሞላ ድረስ እግዚአብሔር ታግሶ ነበር አባቶቻችን ሲሰብቁ እናንተ ኃጢአተኞች ብለው ነው የሚሰብ ንሳ ግቡ በኃጢአታችሁ ትሞት አላችሁ ብለው ነው የሚሰብ ቁጣም አይደለም ንዴትም አይደለም ብስጭትም አይደለም ግን የእግዚአብሔርን በኃጢአት ላይ ያለ ቁጣ ማወቅ አለባችሁ እግዚአብሔር ሊፈርድ ነው ይፈርዳል ይፈርዳል እየታገሰ ያለው ለመፍረድ ነው እግዚአብሔር ሲፈርድ ራይቸስሊ ነው የሚፈርደው በልክ ነው የሚፈርደው አልሞላም የሚለው ልክ ስላለው ነው ሲፈርድ አሁን እግዚአብሔር ፍቅር ነው እግዚአብሔር ቸር ነው እንደምንለው እንዳይመስላችሁ የሚያድን የለም በዛ ሰዓት የሚታደግ የለም በዛ ሰዓት ዋይታ አይሰራም በዛ ሰዓት ለቅሶ አይሰራም በዛ ሰዓት ድንጋጤ አይሰራም በዛ ሰዓት ዛሬ ወደ ልብ መመለስ ያስፈልጋል ሃሌሉያ ስሙ ለዘላለም ይባረግ እስኪ ልባችሁን ክፈቱና አሁንም መንፈስ ቅዱስ በሉ እንደ እንደወደድክ በወደድከው ሰዓት እና መንገድ በወደድከው ሰዓት እና መንገድ እንድትነካኝ እንድትፈውሰይ እንድትቀባይ እንድታስነሳኝ ከአሁኑ ሰዓት ጀምሮ ልቤን ከፍቼልለሁ ከዚህ ሰዓት ጀምሮ ህይወቴን ከፍቼልሃለሁ የወደድከውን ማድረግ ትችላለህ አሁን ፊት አለሁ ባሉት ከዚህ ሰአት ጀምሮ የወደደውን በሕይወታችሁ ይሰራል ሀሌሉያ ይህን ቴሌቪዥን እያያችሁ ያላችሁ አብራችሁን ሁኑና ተናገሩት መንፈስ ቅዱስ ሆይ በሉት አሁንም በጌታ በኢየሱስ ስም ልቤን ለአንተ ከፍቻለሁ በፈለግከው መንገድ በወደድከው ሰዓት የፈለግከውን እንድታደርግ ፈቃደኛ ነኝ ሕይወቴን ከፍቻለሁ ቤቴን ከፍቻለሁ ነገሬን ሁሉ ከፍቻ አለው አሁን በፊትህ ነኝ ባሉት በጌታ በኢየሱስ ስም ፈውሳችሁን መውሰድ ትችላላችሁ ነፃነታችሁን መውሰድ ትችላላችሁ በረከታችሁን መውሰድ ትችላላችሁ እግዚአብሔር ዛሬ ምሽት የቀጠረላችሁን ያዘጋጀላችሁን ነገር ኢየሱስ ክርስቶስ ትናንት ዛሬ ለዘላለም ያው ነው ትናንት ታምር ያደርጋል ዛሬም ያደርጋል ነገም ያደርጋል ክብር ለጌታ ይሁን ሃሌሉያ ዛሬ የታምራት ምሽታችሁ ነው ዛሬ የታምራት ምሽታችሁ ነው ሃሌሉያ ዛሬ የታምራት ምሽቴ ነው እስኬ ሀሌሉያ ሀሌሉያ እንደ ቆማቸው ትንሽ ነገር ልንገራችሁ ከእግዚአብሔር ጋር ስንሆን መስማማት ብቻ ጨሎት የሚሆንበት ጊዜ አለ መስማማት ብቻ በዚህ አገልግሎት አንድ ምስክርነት ብነግራችሁ ይህን አገልግሎት እንደ ጀመርን አካባቢ ለአራት አስት ዓመት ብዙ ተግዳራቶች ነበሩ አንዳንድ ጊዜ ብቻዬን መጋፈጥ ያለብኝ አንዳንዴ ደግሞ አብረውኝ የሚያገለግሉ የሚጋፈጡት ማለት ነው አንዳንዴ ግን ከአቅሜ በላይ ይሆናል ከጸሎቴም ከምነቴም በላይ ይሆናል ማለት ብቻይን መቋቋም አቅቶኝ ማን ጋል ጸልይ የምልበት ምክንያቱም አንዱ ናችሁ ከምጸልዩ ሁለት ስትሆኑ ይበልጣል እና በዛ ሰዓት ብዙ ጊዜ ማኑኤል ቲቪን ስለማይ በጣም በባሰ ጊዜ ሁሌ አልጽፍም በጣም ሲብስልና በልቤ በቃ ሼር ማድረግ እንዳለብኝ ሳስብ ኦንላይን ማለትም ዌብሳይታቸው ላይ የፕሬየር ሪኩዌስት መጠየቅ አለ እሱ ላይ ገብቼ ፎርም ነው ሞለዋለሁ ያንብቡት አያንብቡት በግል ይጸልዩበት አይጸልዩበት እኔ ስለዛ ጉዳይ ግድ የለኝም ብቻ እግዚአብሔር ያነበዋል ያን ካነበቡት ደግሞ ሰየው ግን እጽፋለሁ የሚገርመው ያው ብዙ ሰው አያውቀውም ያን ያን እንደዛ እንደማደርግ ግን ነገሮች ይገለበጣሉ ነገሮች ሲገለበጡ እኔ ነው ምን እንዳደረግኩ ማለት ነው ዛሬ መናገሬ ነው ያን ምን ለማለት ነው ይሄን እየነገርኳችሁ ያለው አግሪመንት ያ ሰው ተንበርክኮ እንኳን ባይጸልይላችሁ ከእግዚአብሔር ጋር ከሆነ ያ ሰው የእሱ መስማት አንዳንድ ጊዜ የእግዚአብሔር መስማት ያህል የሚሆንበት ጊዜ አለ ማለት በጌታ ሆኖ የእግዚአብሔር ፍቅር ያለበት እግዚአብሔር አብሮት ያለ ሰው ችግራችሁን ሲሰማ እግዚአብሔር አብሮ ይሰማል እግዚአብሔር ይሰማል ሰውየው ብቻውን አይደለም የሚሰማው እግዚአብሔር አብሮ ይሰማል የእግዚአብሔር ርኅራሀይ ያ ሰው ሲያዝን ስለ እናንተ እግዚአብሔርም ነው አብሮ የሚያዝነው ነው ያ ሰው ሲጨነቅ እግዚአብሔር ነው አብሮ የሚጨነቀው ስሜታችሁ ያን ሰው ሲነካው እግዚአብሔርም ነው የሚነካው ለምንድን ነው ይሄን ምለው በጣም ብዙ የሚገርሙኝ ነገሮች ስላሉ ነው ሰዎች እግዚአብሔር ሰው በዚህ ሁኔታ ነው ያለውት ሲሉ አንዳንድ ቤቴ ሳልደርስ ለጸሎት ጊዜ ሳላገኝ ችግራቸው መፍትሄ ያገኛል እና ይገርመኛል አልጸለይኩም እኮ እግዚአብሔር ሆይ ግን ምንድን ነው ምክንያቱ እናንተ ሁለታችሁ በምትስማሙበት በስሜ ስትሰበሰቡ ማለት መስማማት ማለት ነው በዚህ እኔ የምንላለሁ አለ እገኛለሁ ስለዚህ ይሰማል ማለት ነው ከወንድማችሁ ጋር በክርስቶስ ፍቅር ሸር ስትደራረጉ እግዚአብሔር ሶስተኛ ሆኖ ይሰማል በእግዚአብሔር ፍቅር ዛሬ እንደዛ ይሆናል አምናለሁ ክብር ለጌታ ይሆኑ እኔ ከእናንተ ጋር ተስማምቻለሁ ይቻለሁ እናንተስ ጎናችሁ ካለው ሰው ጋር ተስማምታቸዋል እንድትፈወሱ ተስማም እንድትባረኩ ተስማም ጌታ እንዲጎበኛችሁ ተስማም አልገባችሁም አይ አግሪ ዊዝ ዩ ከእናንተ ጸሎት ጋር ተስማም ከጸሎታችሁ ጋር ተስማምቻለሁ ልፈወስ ብላችሁ ከጸለያችሁት ልቀባ ብላችሁ ከጸለያችሁት ልባረክ ብላችሁ ከጸለያችሁት ይከፈትልኝ እግዚአብሔር ጣልቃ ይግባልኝ ብላችሁ ከጸለያችሁት ጸሎት ጋር አይ አግሪ ተስማምቻለሁ በጌታ በኢየሱስ ስም ጎናችሁ ያለውን ሰው ከአንተ ጸሎት ጋር ተስማምቻለሁ በ በጌታ በኢየሱስ ስም እንደ እምነት ይሁንልህ ከምነት ጋር ተስማም ባለት ማለት ሃሌሉያ ስሙ ይባረክ ለዚህ ነው እርስ በርሳችን መዋደድ ያለብን ለዚህ ነው እርስ በርሳችን መዋደድ ያለብን አሁን እየመጣው እዚህ ትንሽ ሲቀረኝ እርስ በርሳችሁ ተዋደዱ የሚለው እና የእግዚአብሔር ፍቅር እንደ ድምፅ በውስጤ እየሰማሁት ነበር መልክት አይደለም መልክት ምስብከቴ እሱ እና ምን ማለት ነው ዝም ብሎ መውደድ የሚችል እግዚአብሔር ብቻ ነው እግዚአብሔር ልክ የለሽ ድንበር የለሽ ፍቅር አለው ዋን ወይ የሆነ ላቭ እግዚአብሔር ብቻ ነው እኛን ግን እግዚአብሔር ምን አለ እርስ በርሳችሁ ምን ባለው ሌላ ቦታ ደግሞ ሲናገር በወንድ ማማች መዋደድ እርስ በእርሳችሁ ምን በሉ አለ ፊሎ በሚባለው ማለት ነው በወንድ ማማች መዋደድ በምን መዋደድ አንተም ተወደዋለ እሱም ይወድሃል ማለት ነው አንተ ብቻ መውደድ አቅሙ የለም የለም እግዚአብሔር ብቻ ነው እሱ የሚያደርገው እና ለእኛ የሰጠን ትእዛዝ እርስ በርሳችሁ ምን በሉ የሚል ነው ተዋደዱ የሚል ነው ማለት አንተ መውደድህ ምላሽ አለው ወደ አንተ አለሁ ስትወድ ለአንተ ተመልሶ በረከት ይሆናሃል ጤንነት ይሆናሃል ሰላም ይሆነል ረፍት ይሆናሃል እግዚአብሔር ግን ሲወድ ጤንነት አይፈልግ ረፍት አይፈልግ ከሚወዳቸው ሰዎች በረከት አይፈልግ የዛ አይነት ፍቅር ያለው እግዚአብሔር ብቻ ነው እኛ ግን እርስ በርስ ስንዋደድ እየዘራን ነው መልሰን የምናጭደውን እየሰማች ነው ግልጽ ነው እያልኩ ነው እያልኩት ወንድምህን ስትወድ ወደ አንተ የሚመለስ ነው ያ ፍቅር የወንድምህ ጉዳይ የአንተ ሆኖ ሲሰማህ ያ ወደ አንተ ተመልሶ ተትረፍርፎ የሚመጣ ነው ለዚህ ነው እርስ በርሳችሁ የተባለ እስኪ በሉ እርስ በርስ በሉ በወንድማማች ፍቅር ምን በሉ ተዋደዱ ጌታ ስሙ ይባረግ ስለዚህ ትዋደዳላችሁ እርስ በርሳችሁ እርስ በርስ እንዋደዳለን ከባላችሁ ከሚስቶቻችሁ ከልጆቻችሁ ከቤተ ክርስቲያን አባሎቻችሁ ጋር እርስ በርሳችሁ ትዋደዳላችሁ ያ ተመልሶ ይመጣ ነው እርስ በርሳችሁ የተባለው ለዛ ነው የአንዱ ፍቅር እዛ ሰው ላይ ባታጭደውም መልሶ ከሌላ ሰው ላይ ይመጣል እግዚአብሔር ግን ተመልሶ የማይታጨድ ፍቅር ነው በእኛ ላይ ያፈሰሰው ክብር ለጌታ ይሁን በዛ ፍቅር እንዋደዳለን አሜን ሃሌሉያ ክብር ለስሙ ይሁን ክብር ለስሙ ይሁን ፋዘር እናመሰግንሃለን መንፈስ ቅዱስ በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ያለውን ጊዜ ላንተ ሰጠን ኢየሱስን በመካከላችን አክብረው በልባችን አንግሰው በዓለም ሁሉ በጌታ በኢየሱስ ስም ኢየሱስን አግን ነው ለልባችን ተናገር ለመንፈሳችን ተናገር ሰብረህ ቤታችን ህይወታችን ግባ ጌታ እናመሰግንሃለን በጌታ በኢየሱስ ስም አሜን ተባረኩ ቁጭ በሉ ይባርካችሁ ክብር ለስሙ ይሁን ሃሌሉያ የታምራት ምሽት ነው የታምራቶች ሁሉ ትልቅ ታምራት ከእናታችንና ከአባታችን ከተወለድን በኋላ 43 30 ዓመት ሞልቶን 20 15 ዓመት ሞልቶን እያለ እንደገና ከአምላክ መወለድ ነው እንደገና ከእግዚአብሔር መወለድ መቻል ነው እንደገና የእግዚአብሔር ልጅ መሆን ይሄ የታምራቶች ሁሉ ትልቅ ታምር ነው በገንዘብ የማይገኝ በእውቀት የማይገኝ ሰዎች ሊሰጡን የማይችሉት ምንም ብናደርግ ልናገኘው የማንችለው ነገር ግን እግዚአብሔር በጣም አቅልሎ ወደ ህይወታችን ያመጣው ስለ ኃጢአታችንና ስለ በደላችን መስዋዕት እንዲሆን ቤዛ እንዲሆን በላከው ባንድያ ልጁ በጌታ በኢየሱስ ክርስቶስ በማመን እና ያን ጌታችን መድኃኒታችን ኢየሱስ ክርስቶስን ለእኛ የተሰጠውን እግዚአብሔር ለእኔ የሰጠው ቤዛ ነው አዳይ ነው ብሎ በመቀበል መቀበል ማለት አንድ ሴት አንድ ወንድ የትዳር ጓደኛውን ወደ ህይወቱ እንደሚቀበል ማለት ነው ጌታ ኢየሱስንም የህይወቱ ዋና አድርጎ ወደ ህይወቱ ማስገባት ማለት ነው ይሄን በማድረግ ብቻ ሊገኝ የማይችል ታምራት በህይወት ይሆናል ያታምራት የእግዚአብሔር ልጅ መሆን ነው በዚህ ዘመን ይሄን መግፋት አደገኛ ውጤት ነው ያለው እጅግ የከፋት ዘመን ነው አለም ለፍርድ እየተዘጋጀች ነው ጌታ ስለ መጨረሻው ዘመን ሲናገር እንድናስብ የነገረን ሁለት ነው አንደኛው የኖህን ዘመን ነው ሁለተኛው ሎጥን ነው ሁለቱ ጋር ደግሞ ስትሄዱ ኃጢአታቸው በእግዚአብሔር ፊት እስኪሞላ ድረስ እግዚአብሔር ታግሶ ነበረ አመፃቸው በእግዚአብሔር ፊት እስኪሞላ ድረስ እግዚአብሔር ታግሶ ነበር ከነሱም መካከል የሚመለሱ እንዳሉ እግዚአብሔር ያቃል ግን ደግሞ ለመፍረድ መሙላት አለበት አሁን ሄ የመጨረሻው ፍርድ ጊዜ ነው እንደ ኖጥም ጊዜ አይደለም እንደ ኖሆም ጊዜ አይደለም። ለአንዴና ለመጨረሻ ጊዜ በምድር ላይ እግዚአብሔር ለዘላለም የሚፈርድበት ጊዜ ነው አሁን የሎጥ የኖህ አይነት ቻንስ የለም የሰው ልጅ እንደገና ኑሮ እንደገና የሚቀጥልበት እድል አብቅቷል አሁን ስለዚህ ትግስቱ እጅግ የላቀ ነው ምን እያልኳችሁ ነው ከዚህ በኋላ ሰዎች በኃጢአታቸው ይጸጸታሉ ኃጢአትና አመፅ ከምድር ላይ ይቀንሳል ርኩሰት ከምድር ላይ ይቀንሳል ብላችሁ እንዳታስቡ እየከፋ ይሄዳል እግዚአብሔር ደግሞ ይቀስፋል ብላችሁም እንዳሰቡ ዝም ይላል ዝም ነው የሚለው ብታመነዝሩ ዝም ይላል ብትዋሹ ዝም ይላል ምን እስኪሆን ብትሉ የምድር ኃጢአት እስኪሞላ ድረስ ለምን ጀጅመንት ጊዜ ሙላት ይጠይቃል ይህ ደግሞ የመጨረሻ ጀጅመንት ጊዜ ነው እያመነዘረ ሰው እየዋሸ እየገደለ በእግዚአብሔር ቤት ውስጥ ሆኖ ጣዎት እያመለከ ከርኮሳን መናፍስት ጋር ኮሚኒኬት እያደረገ ዊችክራፍት እየተለማመደ ግን እግዚአብሔር ለምንድነው ዝም የሚለው ካላችሁ የመጨረሻው ሰዓት ስለሆነ ነው የተያዘው ከዚህ በኋላ ጀጅመንት ነው ፍርድ ነው ያለው ከዚህ በኋላ ፍርዱ ደግሞ የሎጥም ዘመን አይነት አይደለም የሶዶምና የጎሞራ አይነት አይደለም ወይም የኖህ አይነት አይደለም ፍርዱ ከባድ ነው ከዚህ በኋላ የመጨረሻ ፍርድ ነው ያለው ስለዚህ አመፀኛው እጅግ እንዲያምፅ እግዚአብሔር ዝም የሚልበት ጊዜ ነው ልኩ ሲሞላ የእግዚአብሔር ፍርድ ያለ ርህር ራሄ በምርድ ላይ ይወርዳል ራይ መጽሐፍን አንብቡት ያለ ርህራሄ ይወርዳል ያኔ ተራሮችን ደብቁ ቢል የሰው ልጅ መደበቅ አይችልም ለምንድነው የምናገረው እንዳትታለሉ በዙሪያችሁ ያሉ ሰዎች አመፃን ክፋትን እጅግ የረከሰን ነገር ሲያደርጉ ተመሳሳይ ፆታ ባድ ምልኮ ፣ ግፍ ስድብ ይህን አፀያፊ ነገር ይሄ ትውልድ ሲያደርግ ስታዩ እናንተ አማኞችም ራሳችሁ ማለት ነው በዙሪያችሁ ያለ ጎናችሁ ያለ አማኝ ያን ሲያደርግ ስታዩ እግዚአብሔር ወርዶ ይደፋሃል ይገለብጠሃል ኖ አይደፋም አይገለብጥም ጊዜው እሱ አይደለም አሁን የሎጥን ዘመን የሰዎች እጅግ ክፉነት ሎጥ ጋ የገቡት የእግዚአብሔር መላእክት ነበሩ ግን በወንድ አምሳል ነው የገቡት በሰው አምሳል እና እያን እርኩሰት የለመዱ ቤት የገቡትን ዛሬ መድፈር አለብን አውጧቸዋል ሎጥ በጣም ከጭንቀቱ ብዛት ለነሱ በጣም በህይወቱ መስማት የማይፈልገው ነገር ስለሆነ ረገና ወንድ ማያቃቸው ልጆች እንኳን አሉኝ ሴት ልጆች እነሱ እንደፈለጋቸው አንፈልግም እነሱን ያ እግዚአብሔር ዝም የሚልበት ጊዜ ነው የሰው አእምሮ የሚቀማበት ሰው የሚያብድበት ማለት ነው ጀጅመንት በደጅ ነው ያለው ይሄ ያመለከተኝ እኔ ፍርዱ ቅርብ እንደሆነ ነው ያመለከተኝ ጊዜው ቅርብ እንደሆነ ነው ያመለከተኝ ቅርብ በደጅ እንደሆነ በቃ የእግዚአብሔር ቤት ውስጥ ገብቶ ወርኩስ መንፈስ አሁን እንዳልኩት እናንተም እንደነሱ ብትሆኑ እዚህ ካለውስ ውስጥ እንደዛው 80 ፐርሰንቱ ዘጠና ፐርሰንቱ አጋንት ይወጣለታል ለምንድነው ነው ማይወጣው በጉልበት አይደለም በፈቃድ ነው የሚወጣው ስትጸየፉት ስንጸልይ እኮ እናቃለን አጋንት ያለበትን ሰው ግን እኔ ልታገል አልተላኩም ውጣ ትውጣ ለዛ አልተላኩም ሰው ፈቃደኛ ከሆነ ነፃ ይወጣል ገና አሁን እናሳያቸዋለን ሀውማች በጣም ኢዚ እንደሆነ ሰው ፈቃደኛ ሲሆን ሰው ራሱን ዝቅ ሲያደርግ ሀምብል ሲሆን ዲያብሎስ መቀመጥ አይችልም አጋንንት በሕይወታችሁ መቀመጥ አይችልም ኢየሱስ እንዲነግስ በሕይወታችሁ ፈቃደኛ ስትሆኑ ሀምብል ስትሆኑ ሰይጣንም በጣም የሚያቃጥለው አጋንንቶች የሚያቃጥላቸው ሂዩሚሊቲ መቀመጥ አይችሉም እዛ ውስጥ ራስን ዝቅ ማረግ ማዋረድ ውስጥ መቀመጥ አይችሉም ዝቅ አድርገው እኔ ኃጢአተኛ ነኝ ዘሙቻ አለሁ ከክፉ ነገር ጋር ተባብሬ ያለሁ ነፃ መውጣት እፈልጋለሁ ይሄን እክዳለሁ ሲሉ አጋንት መቆም አይችልም ውጣ እጅ መጫን መጮህ የለም የመጽሐፍ ቅዱሳዊ እውነት ለመናገር ይሄ የሁማኒዝም ዘመን ስለሆነ ነው እንጂ መጽሐፍ ቅዱሳዊው የጽድቅ ስብከት ምን እንደሆን ታቃላችሁ ንስሐ ግቡ ነው ንስሐ እንዴት እንደሚገቡ ታቃላችሁ በሰው ፊት እየተናዘዙ ነው እየተናዘዙ መጽሐፍቶቻቸውን እያመጡ ያቃጥሉ ነበር ይላል እኔ ኃጢያተኛ ከዛ ኋላ ሰው ቢጠላቸውስ ሲጥላኝ እንደዛ ነበርኩኝ አሁን ግን አይ ነው እንደዛ የሚባል የለም ሶሻል ላይፌ ምናምን የሚባል የለም ሪፔንታንስ ነው ህይወት ነዋ? አሁን የሁማኒዝም ጊዜ ነው ሰው የገነነበት ጊዜ ነው አምላክ ሳይሆን ሰው የገነነበት ጊዜ ነው አባቶቻችን ሲሰብኩ እናንተ ኃጢአተኞች ብለው ነው የሚሰብኩት ንስሐ ግቡ በኃጢአታችሁ ትሞት አላችሁ ብለው ነው የሚሰብኩት ቁጣም አይደለም ንዴትም አይደለም ብስጭትም አይደለም ግን የእግዚአብሔርን በኃጢአት ላይ ያለ ቁጣ ማወቅ አለባችሁ እግዚአብሔር ሊፈርድ ነው ይፈርዳል ይፈርዳል ሰው እየታገሰ ያለው ለመፍረድ ነው ምክንያቱም ጻድቅ ነው እሱ ጻድቅ ነው መሙላት አለበት ቁጣው እንዲመጣ አመፃው ልኩን ማግኘት አለበት ስለዚህ በእግዚአብሔር ቤት ውስጥ በዚህ ዘመን በዚህ ትውልድ ጽድቅ እያበበ ይመጣል ብላችሁ እንዳታስቡ አመፃ ነው እየጨመረ መሄደው ክፋት ነው እየጨመረ የሚሄደው ጆሮን ጭው የሚያደርግ የሚያስበረግግ ግን ለሚያደርጉት ደግሞ ኖርማል የሆነ ምን ችግር አለው ምን ማለት ነው ምንም ማለት እኮ አይደለም ተመሳሳይ ፆታ ጋር ምንም ማለት አይደለም ኮከብ ቆጠራ ምንም ማለት አይደለም ኒምሮሎጂ ምንም ማለት አይደለም መጽሐፍ ቅዱስ ግን በመካከል አይኑር ያላቸው ናቸው እነዚህ ብሉኪዳን በስጋ ስለሆነ የሚፈረደው ይወገር የተባለ ነው ይህን ሲያደርግ የተገኘ ከህዝብ መካከል ይወገር በድንጋይ ፍርዱ ያኔ በስጋ ነው በረከቱን በስጋ ነው አሁን ግን ፍርዱ በመንፈስ ነው በረከቱን በመንፈስ ነው ጌታ ኢየሱስን ለመቀበል ተቀበሉ ተብላችሁ መለመን የለባችሁ ኢትስ ዩር ላይፍ የእናንተ ነው ቸርች እየሄዳችሁ ቴሌቪዥን እየሰማችሁ ፈውስና በረከት ብቻ የምታሳድዱ ጌታ ኢየሱስን በሕይወታችሁ ለማንገስ ገና ዝግጁ ያልሆናችሁ ሰዎች እኔ እንደ ወንድም እነግራችሁ ፍርድ ሊመጣ በደጅ ያለው ጸጋ የሚበዛላችሁ እሺ ስትሉ ነው እሺ ስትሉ እግዚአብሔር ወደ እናንተ ይመጣል ሊረዳችሁ ይመጣል ከድካማችሁ ሊያወጣችሁ ይመጣል ከኃጢአት ኃይል ነፃ ሊያወጣችሁ ይመጣል ራሱ ሊገልጥላችሁ ይመጣል ሊያበራላችሁ ይመጣል ሊታይላችሁ ይመጣል ልባችሁን ዘግታችሁ ግን ፈውስ ብትፈልጉ በረከት ብትፈልጉ እግዚአብሔር ዝም የሚልበት ጊዜ ነው ወደ እግዚአብሔር መመለስ ሰዓቱ አሁን ነው እያያችሁ ነው መጽ በምድር ላይ አይኑን አፍጦ ሲመጣ እያያችሁ ነው ድሮ በወሬ እንሰማው የነበረ አሁን በአደባባይ የመጨረሻው ዘመን እየተባለ ሲነገር በልጅነት የሰማችሁት አሁን ግን በፍጥነት በአደባባይ የሆነ ነው ምንድ ነው የሚያስረዳችሁ ንቁ ክርስቲያኖች ንቁ እነዚህ ርኩሳን መናፍስት ሾልከው የሚገቡ ናቸው ወደ የሰው ህይወት በፖርኖግራፊ እመጣለሁ አስተምራለሁ በዚህ በተከታታይ ኤፌሶን ትምህርት ከማስተማሪ በፊት አይ ቲንክ ይሄን ማስተማር አለብኝ ፔኔትሬት አድርጎ ል ጉንዳን በቤታችሁ በሆነ ቀዳዳ ውስጥ እንደሚገባ አይጥ እንደሚገባ እንደዛው እርኩሳን መናፍስት ወደ ቸርች ገብተዋል ወደ አማኞች ገብተዋል ወረውታል ምን ሊያስደርጉት አመፀኛ ሊያስደርጉት ከሚፈረድበት ጋር እንዲፈረድ ከሚጠፋው ጋር አብሮ የእግዚአብሔር ቁጣ በትር እንዲወርድበት ስለዚህ ትልቁ ታምር ዛሬ ምሽት ወደ እግዚአብሔር መመለስ ነው ትልቁ የመጀመሪያ ታምር የዘላለም ህይወት ማግኘት ነው ከእግዚአብሔር ጋር መታረቅ ነው የእግዚአብሔር ልጅ ሆኖ መወለድ ነው ጌታ ለፍርድ ስለሚመጣ ከዛ ፍርድ የምታመልጡት ይህ ተአምር በሕይወታችሁ ሲሆን ይህን ቴሌቪዥን እያያችሁ ያላችሁ እዚህም ያላችሁ ጨክናችሁ ጌታ ኢየሱስን በይወታችሁ ማንገስ እንቢ ያላችሁ ዳር ዳር የምትሉ እኔ ነግራቸዋለሁ ጌታ ኢየሱስ የኖህን ዘመን የመሰለበት ምክንያት ኖህ ለመቶ ዓመት ነው ጽድቅን የሰበከላቸው ተመለሱ እግዚአብሔር ምድርን አጠፋታለሁ ብሏል እፈርዳለሁ ብሏል ሲሉ መቶ ዓመት ረዥም ስለሆነ ይስቁበት ነበር የዛሬ ዓመትም ምትል ነበር የሆነ ነገር የለም የዛሬ አስር ዓመትም ብለህ ነበር ምንም ነገር አልሆነም ብለው ያሾፉበት ነበር እና በአመፃቸው ላይ አመፅን ይደርቡ ነበር በክፋት ላይ ክፋትን ይደርቡ ነበር ነገር ግን እግዚአብሔር የታገሰው ከነዛ ሰዎች መካከል የሚድኑ ነበሩ ሁለተኛ ደግሞ የሚጠፉት ደግሞ እግዚአብሔር ለሚያመጣው ቁጣ በቂ ጥፋት ማጥፋት አለባቸው ያለ እንዲወድሙ ማለት ነው አመፃ ስታዩ በሶሻል ሚዲያ በቀደም እያልኩ ነበር ሶሻል ሚዲያ በአሁኑ ሰዓት አንድ ሰው ምኝታ ቤት ክፍሉ ድሬሲንግ ሩም ውስጥ ሆኖ ሰው እንዳያየው በሩን ዘግቶ መጋረጃውን ሸፍኖ የሚያደርገውን ነገር ነው አሁን ሶሻል ሚዲያ ላይ ቲክቶክ ላይ እየሳቀ የሚያሳየው መስታወት ላይ ራሳችሁን እያያችሁ ብቻችሁን አንድ ክፍል ሰው ቢመጣ ትደነግጣላችሁ ወደ ኖርማል ነገር ትመጣላችሁ ያሳፍራል ድሮ ማለት ነው አሁን ግን ሶሻል ሚዲያ ላይ አፍረት የለም ምንድን ነው የምትማሩት ከዚህ ውስጥ ሰው እንደዚህ አእምሮውን ያጣበት ምክንያት ምንድን ነው ሀፍረቱን ያጣበት ምክንያት ምንድን ነው ነውር ያጣበት ምክንያት ምንድን ነው የመጨረሻው የፍርድ ሰዓት ስለደረሰ ነው ራይ መጽሐፍን አንብቡት ከምዕራፍ 14 በኋላ ያለውን የእግዚአብሔር ፍርድ ትንሽ ቆይቶ ምንድን ነው በልውሉ ላይ ተሳደቡ ይላል ከዛ ይሄ ትውልድ ወደ ይመጣል አሁን በዚህ ዘመን ያለው ትውልድ ያድግና በልውሉ ላይ መሳደብ ይጀምራል ይጀምራሉ የሚሳደቡ በቅዱሱ ላይ የስድብ ቃል ማውጣት ይጀምራሉ ያኔ እግዚአብሔር ለመፍረድ ራይቸስ ነው ያለ ረራ እግዚአብሔር ፍርድ አሁን እግዚአብሔር ፍቅር ነው እንደምንለው እንዳይመስላችሁ እግዚአብሔር ሲፈርድ ራይቸስሊ ነው የሚፈርደው በልክ ነው የሚፈርደው አልሞላም የሚለው ልክ ስላለው ነው ሲፈርድ አሁን እግዚአብሔር ፍቅር ነው እግዚአብሔር ቸር ነው እንደምንለው እንዳይመስላችሁ የሚያድን የለም በዛ ሰዓት የሚታደግ የለም በዛ ሰዓት ዋይታ አይሰራም በዛ ሰዓት ለቅሶ አይሰራም በዛ ሰዓት ድንጋጤ አይሰራም በዛ ሰዓት ዛሬ ወደ ልብ መመለስ ያስፈልጋል ዛሬ ወደ ውስጥ መመለስ ያስፈልጋል የእግዚአብሔርን ቃል እየሰማችሁ እውነትን እያወቃችሁ እውነት የቀዘቀዘባችሁ ሰዎች ኃጢአትን የምትለማመዱ ለማመዱ አመፃን ለማመዱ ሰዎች ምኔ በምንም ስታተስ ውስጥ ሆኑ በምንም ስታተስ ማለት ሰባኪል ብትሆኑ ዘማሪ ብትሆኑ ነቢይ ብትሆኑ ሐዋርያ ብትሆኑ ይሄ አያድንም ይሄ ከእግዚአብሔር ፍርድና ቁጣ አያድንም መጽሐፍ ቅዱስን ከዘፍጥረት እስከ ብናነበው በቃላችን ብናነበንበው በግሪኩ ብንሰብከው በብራይስጡ ብንለው አያድንም የሚያድነው በልባችን ወደ እግዚአብሔር መመለስ ነው ልባችን ደግሞ እውነተኛ ማንነታችን ነው ያ ብቻችሁን ጓዳ ላይ ሻወርሩም ውስጥ ባዝሩም ውስጥ ብቻችሁን ስትሆኑ የምትሆኑት ያ ማንነታችሁ ነው ሚኒታ ክፍላችሁ ላይ ብቻችሁን ሆናችሁ የምትሆኑት ነው ልባችሁ እሱ ነው አሁን አክቸዋሊ ያም ወደ አደባባይ ወጥቷል እሱ እንኳ መደበቅ አልተቻለም ልብ ማለት ግን እሱ ነው ብቻችሁን ስትሆኑ ለማድረግ ምደፍሩት ነገር ለመናገር ምደፍሩት ነገር ለማሰብ ምደፍሩት ነገር ነው እናንተ ማለት እንጂ እኔ መድረክ ላይ ወጥች የምሰብከው ነገር አይደለም ጀጅመንቱ እዚህ ላይ አይደለም ያለው እዛ ጋ ነው ያለው ስለዚህ ዛሬ ምንድን ነው ምላችሁ ታምራትን ለመቀበል የመጣችሁ እግዚአብሔር ታምራት ያደርጋል የመጀመሪያው ድንቅ ታምር ግን ወደ እግዚአብሔር መመለስ ነው እንደዚህ ጸለዩ እስራኤል መልሰን እንመለሳለን አሉ ልብ አይደንድንባችሁ ልባችሁ አይደንድን አሁን በስልካችሁ አለ በቴሌቪዥን አለ በሶሻል ሚዲያ አለ እግዚአብሔር ቃል በሁሉ አለ ለምን ነው በሁሉ ያለው ለፍርድ ነው አልሰማሁም እንዳንል ነው አላውቅም እንዳንል ነው ግን ለፍርድ ከሚሆንብን እንውሰደውና ለህይወት ይሆናል እኔ ግን እላችኋለሁ ፍርድ አይቀርም ፍርድ አይቀርም ጴንጤነት አያድንም ፕሮቴስታንት መሆን አያድንም የፓስተር ጓደኛ መሆን አያድንም ልጅ መሆን አያድንም አንዳንዶቹ ቸርች በጣም ቀርበው ከአገልጋዮች ጋር ቅርብ መጽሐፍ ቅዱስ ተሸካሚ ሆነው አያድንም እሱ የፓስተር መጽሐፍ ቅዱስ ተሸካሚ አያድንም ኃይለኛ ጊቨር የቸርች አያድንም እሱ የቸርች ዋና ሰጪ አያድንም እሱ ተመለሱ ወደ እግዚአብሔር ተመለሱ ኃጢአታችሁን ተናዘዙ ኃጢአታችሁን ከተጸየፋችሁት ለመናዘዝ ቀላል ነው ከጠላችሁት የእናንተ ፓርት እንዳይሆን ከዚህ በኋላ ከፈለጋችሁት መናዘዝ በጣም ቀላል ነው ተመለሱ ቤተ ክርስቲያን እዚህ ያለችው መጽሐፍ ቅዱስ በዚህ ዘመን እዚህ ያለው መንፈስ ቅዱስ እዚህ ያለው ተመለሱ ሊለን ነው ወገኖቼ ተመለሱ ነው ጥፋት ኢምነንት ነው ማይቀር ጉዳይ ነው ፍርድ ጎናቸው ያለውን ሰው ፍርድ ማይቀር ጉዳይ ነው በሉት እግዚአብሔር ጻድቅ ነው በሉት ጎናቸው ያለ ሰው ፍርድ የማይቀር ጉዳይ ነው በኃጢአትና በኃጢአተኛ ላይ ሁሉ ይፈርዳል በሉት ከኃጢአቱን ንስሐ ባልገባ ሁሉ መጽሐፍ ቅዱስ ስለ ኃጢአታቸው ስለ ስድባቸው ስለ ዝሙታቸው ስለ ርኩሰታቸው ንስሐ አልገቡምና ነው የሚለው ንስሐ የእግዚአብሔር ደስ የሚል ስጦታ ነው ንስሐ አልገቡምና ንስሐ የእግዚአብሔር መልካም ስጦታ ነው አሁን ጊዜ ሳለ እኔን እንደፈለጋችሁ አርጋችሁ ብታዩ ግን እግዚአብሔር እየተናገራችሁ ነው ንስሐ ግቡ እያላችሁ ነው ንስሐ የእግዚአብሔር ስጦታ ነው ንስሐ የሌለበት ጊዜ ይመጣል ፐርሰናሊ ንስሐ ማይኖርበት ጊዜ ይመጣል በጋራ ማይኖርበት ጊዜ ይመጣል አይ ቲንክ መናገር አለብኝ ስሙኝ የመዳን ሰዓት አሁን ነው ይላል አደለ ምን ማለት መሰላችሁ እግዚአብሔር አምላክ ሰው እንዲድን ጸጋን ያበዛል የንስሐ ጊዜ ይሰጣቸዋል። እየደጋገመ በዛ ስትሄዱ ስልካችሁን ስትከፍቱ ቴሌቪዥን ስትከፍቱ የእግዚአብሔርን ቃል የምትሰሙበት እድል ይሰጣቸዋል። በዛ ሰዓት ብትመለሱ ደግሞ የመዳን ጸጋ ይሰጣቸዋል። ያ ለምን ብትሉ እግዚአብሔር ለመዳን ያዘጋጀላችሁ ጊዜ ነው ግን ሊሚትድ ውስን ጊዜ ነው ያ ሲዝናል ነው ለዛ ነው እግዚአብሔር ቀርቦ ሳለ የሚለው እግዚአብሔር ወደ እያንዳንዱ ሰው የሚቀርብበት ጊዜ አለ ያ ጊዜ ግን ሁልጊዜ ላይሆን ይችላል በጋራም አሁን አለም ንስሐ ግቢ እየተባለች ነው እግዚአብሔር ታግሶ ጴጥሮስ ላይ እንደሚናገረው ታግሶ ሰው ሁሉ ንስሐን እንዲገባ ታግሶ ያለበት ሰዓት ነው የንስሐ ጊዜ ነው አሁን እየዘሞተ አይገለውም እየሰረቀ አይገለውም እየተሳደበ አይገለውም የንስሐ ጊዜ ነው ግሬስ ታይም ነው አሁን እቲ ታይም ግን ደግሞ በግል ደግሞ የግሬስ ታይም አለ የጸጋ ጊዜ አለ እየዘሞትክ እየዋሸህ እየገደልክ እያመነዘርክ የተለያየ ነገር እያደረክ እግዚአብሔር ዝም የሚልበትና ንስሐ እንድትገባ እድል የሰጠበት ጊዜ አለ ግን ያቺ ሰዓት ካንተ ስትወሰድ አቅሙም አይኖርህም ድምፁንም አትሰማም እድሉም የለም ምናልባት ያኃጢአት አጥምዶህ ንሳ ማትገባበት ቅርቃር ውስጥ ያስገባሃል ለምን የግሬስ ታይምን ቸል ስላልክ ይሄ መጽሐፍ ቅዱሳዊ ነው የምነግራችሁ እግዚአብሔር ሁሌ ነው የሚጣራው አይደለም እግዚአብሔር ሁሌ ነው ወደ አንድ ሰው ህይወት የሚመጣው አይደለም እግዚአብሔር ለማኝ አይደለም እድል ነው የሚሰጠው እድል ነው የሚሰጠው እድል ሁሌ ነው ወይ አይደለም ንስሐ የመግባት ወደ እግዚአብሔር የመመለስ ከእግዚአብሔር ጋር የመታረቅ እድል ሁልጊዜ ነው ወይ አይደለም ወገኖቼ ይሄን ከመጽሐፍ ቅዱስ ልነግራችሁ ይችላል ለምሳሌ እነ ጴጥሮስ እነ ጳውሎስ ሰበኩ በሐዋርያ ሥራ 18 ላይ አንቀበላችሁም አሏቸው አንቀበላችሁም ካላችሁ ወደ ሌሎች ዘወር እንላለን ጌታ ኢየሱስ ምን አለ በአንቺ የተደረገው ድንቅና ተአምራት ወዮልሽ ኮራዚን ወዮልሽ ቤተሳይዳ በአንቺ ያደረኩት ድንቅና ታምራት በነዛ ተደርጎ ቢሆን አመድ ንሰው ማቅ ለብሰው ንስ ይገቡ ነበር ነገር ግን የመጎብኘትሽን ወራት ወራት አለው ብራዘር የምንሽን ወራት ነው ያለው የመጎብኘትሽን ወራት መጥቼ ተመለሺ ያልኩበትን የጮኩበትን ወራት ብታውቂ ኑሮ እወቅ ብራዘር እወቂ እህቴ እግዚአብሔር ወደ አንተ የመጣበትን ጊዜ ወቅ አትግፋው በርን አትዝጋበት ሲዝናል ነው እግዚአብሔር ወደ ሕይወታችሁ የሚመጣው በወቅት ነው ስትቀበሉት የሚረዳ ጸጋ ይሰጣችኋል ጊዜው ስለሆነ ሌላ ልንገራቸው አደለ የምታውቁት ታሪክ ማቴዎስ ምዕራፍ 25 ላይ ሙሽራው መጣ ያልተዘጋጁ ነበሩ የተዘጋጁት ገቡ በሩ ተዘጋ አንኳኩ አልተከፈተላቸውም ለምን ጊዜው አበቃ ይሄ ደግሞ ወደ ግል ብታመጡት ብታንኳኩም ቢሚልበት ጊዜ አለ የንስሐ ጊዜ የግል ነው በስነ መለኮት ምን ይባላል ምጽት ሁለት ነው ይባላል አንድ ለዓለም ሁሉ ጌታ የሚመጣበት ሁለት ለየግላችን ጌታ የመጣበት ለማን ታስቡት ታስቡታላችሁ እንደ እግዚአብሔርን እናንተ ትልቅ እሱ ትንሽ ሆኖ እየተከተለ በራችሁ የሚያንኳኳ አረብ አክያል ኖ እሱ የሰማይና የምድር ንጉስ ነው እሱ ፈራጅ ነው አትቀልዱ ራሳችሁን የምትወዱ ከሆነ አትቀልዱ የምትጠሉ ከሆነ አላቅም እግዚአብሔር ምን ያህል እንደወደዳችሁ ካላወቃችሁ ራሳችሁን ልጠሉ ትችላላችሁ እግዚአብሔር ግን ይወዳችኋል ራሳችሁን የምትወዱ ከሆነ ለራሳችሁ ክብር ካላችሁ ግን እግዚአብሔርን ስሙት እግዚአብሔርን ስሙት አትቀልዱ በምረቱ አትቀልዱ በጸጋው አትቀልዱ በትግስቱ አትቀልዱ እኛ ከእሱ እንበልጣለንን አለ ሲናገር ሐዋርያው እኛ ከእሱ አንበልጥም ለምነኝና አጉርሰኝና ከተላሃለሁ እርሱ ፈራጅ ነው የታገሰው ንስ አንድ እንገባ ነው ኃጢአት ኃጢአት ነው ድሮም ኃጢአት ነው አሁንም ኃጢአት ነው እግዚአብሔር ብሉኪዳንም ያለው እግዚአብሔር ያው ነው አንዳንዱ የተለወጠ ይመስለዋል ያ ብሉኪዳን የነበረው እግዚአብሔር ሌላ አሁን ያለው አይደለም አሁን ወደ እግዚአብሔር የምንቀርብበት መንገድ ነው የተቀየረው እንጂ እግዚአብሔር አልተቀየረም አልተለወጠም እግዚአብሔር አሁንም ይፈርዳል አሁንም ኃጢአትን ይጸየፋል ኃጢአተኞች ከኃጢአታቸው ካልተለዩ ከኃጢአታቸው ጋር ይጠፋሉ እግዚአብሔር ነው የሚለው እኔ አደለው ስለዚህ ንስሐ ግቡ ኃጢአትን አታቃልሉ አመፃናት አታቃልሉ ዘማሪው ኃጢአተኛ ሆነ ሰባኪው ሆነ ቤተክርስቲያን ሆነች ኬርስ የፈለጉ ይሁና ቃል እኮ ሰጥቶናል የሚፈርድ አይደል ብርሃን ሰጥቶናል አለን ለምን ዙሪያችን እናያለን ይሄ ነው ስታንዳርዱ እግዚአብሔር የሚፈርደው በቃሉ እንደተጻፈ ነው የነገርኳችሁ ቃል ይፈርድባቸዋል ና ያለን እንጂ ቤተክርስቲያናት ፈርድብን ግለሰባ ይፈርድብን ጻድቅ ነ ብሎ አያጸድቀን ኃጢአተኛ ነ ብሎ አይኮንነንም እግዚአብሔር ነው የሚኮንነን እግዚአብሔር ደግሞ በቃሉ ነው የሚኮንነን ቃሉ ነው ፍርዱ። እኔ የነገርኳችሁ ቃል ነው ያለው ስለዚህ ቃሉን ተመልከቱና በቃሉ ሀጢአት የሆነ ሁሉ ሀጢአት ነው መንግስት ተቀበለው ህዝብ ተቀበለው አለም ተቀበለው ቤተ ክርስቲያን ተቀበለችው አጸደቀችው እግዚአብሔር በቃሉ ያላጸደቀ ሁሉ አይጸድቅም ፍርዱ ረዲ ተነግሯል እዚህ እኔ በማንስ እንኳ አልፈርድም የነገርኩት ቃሌ ግን ይፈርድባቸዋል የነገርኳቸው አለ እኔ በማንም ኢንዲቪጁዋሊ በግሌ አልፈርድም የነገር ቃል ይፈርድባቸዋል በዚህ ዘመን ከዛ ፍርድ ለማምለት ትልቅ እድል አለን ቃሉ በጣም በቀላሉ በየእጆቻችን ስለመጣ ማለት ነው ከዛ ውስጥ እውቀት አግኝተን ጥበብ ሆኖን ንስሐ ብንገባ ከዛ ፍርድ እንድናለን ብናቃልለው ግን ፍርድ ይጠብቀናል ፍርድ ይጠብቀናል ስለዚህ ነው አመፃ ይበዛው በአሁኑ ሰዓት ለምንድነው ኖርማል የሆነው እንደዚህ አይነት ነገር ለምንድነው? ነው ኮመን የሆነው ፍርድ በደጅ ስላለ ነው ዩትብ ስትከፍቱ ቲክቶክ ስትከፍቱ የተለያየ ሳይት ሳይቶችን ስታዩ ለምን ብትሉ እነዛ ሁሉ የሚያመላክታችሁ ፍርድ በደጅ መሆኑን ነው ከእናንተ አልፋችሁ ለልጆቻችሁ ማልቀስ አለባችሁ ጥለናቸው ለምን ሄዳቸው በምን አይነት የከፋ ዘመን ውስጥ እንደሚቀጥሉ አስቡ በምን አይነት አስጨናቂ ዘመን ውስጥ ልጆቻችን እንደተወለዱ ስልኮቻችን ሁሉ አመፃ መሳሪያዎች ናቸው ይሄ ዘመን ላይ ነው ያለ ነው አጢአት እጓዳችሁ ውስጥ ነው ያለው አመፅ ክፋት ጠንቋዩ ሟርቱም ስሙቱም እርኩሰቱም ቤት ውስጥ ነው ያለው የሆነ ቦታ መሄድ አይጠይቅም እንደዚህ አድጎ በደጃችን በቤታችን ያደረገው ሰይጣን ለፍርድ ነው እየሰማች ነው እየሰማች ነው ማን ይነግረናል ማን ይንገረን ማን ይንገረን ቤተ ክርስቲያንን ካመናችሁ ትሸወዳላችሁ ቤተ ክርስቲያን በጽድቅ ስትቆም መኗት ካልሆነ ግን ቤተ ክርስቲያንን ማመንም መሸወድ ይሆናል ቤተ ክርስቲያን አይኗ ሊታወር ይችላል ኩል ግዢ ከኔ ብሏታል አደለ ስለዚህ እየዘሞታችሁ ልትሸውማችሁ ትችላለች እየሰረቃችሁ እየገደላችሁ ልትሾማችሁ ትችላለች ነቢይ አርጋ ልትቀባችሁ ትችላለች ሰው ቤተ ክርስቲያን የተቀበለች ሁሉ እግዚአብሔር ተቀብሎታል ብላችሁ እንዳታስቡ ማለት ነው ይሄን ቃል እንደገና ተመለሱበት ያዙት እንደገና ያዙት ፍርዱ እዚህ ውስጥ ነው ያለው በመጽሐፍ ነው ፍርዱ ያለው ነብሳችሁን የምትወዱ ነብሳችሁን የምትወዱ ራሳችሁን የምትወዱ ወደ መጽሐፉ ተመለሱና ከፍርዱ ዳ ነው እንዳን ወደ መጽሐፉ እንመለስ ነው ምላቸው ትልቁ ታምራት ይሄ ነው ዛሬ ከተሰበሰብን መሰብሰብ ያለብን ለዚህ ነው አሜን ነው ስለዚህ አትርሱት መቸም ሰይጣን በዚህ ዘመን ምንድን ያደረገው በብዙ ነገር ውጥርጥር አድርጓቸዋል እጃችሁ ላይ ያለው ስልክ ራሱ ዋና ስትራቴጂ ነው ገና ስትወጡ ይደወልላቸዋል የሰማችሁትን ሁሉ እርግፍ አርጋችሁ ትታወል እዚህ ቁጭላችሁ ቴክስት ይደረግላቸዋል የምሰሙትን ሁሉ እርግፍ የድሮ አባቶቻችን እንዲያን ነበሩ መጽሐፍ ቅዱስን ራሱ በቃላቸው ማያዝ የሚችሉበት ጊዜ ነበረ አሁን ዝንጉ እንድንሆን ምክንያቱም ተሰርቶብናል የተለያየ የተሰራብን ነገር አለ ስለዚህ ምላችሁ ነገር የምትወስኑት ካለ አሁን ጻፉት ውሳኔ የግል ውሳኔ ካላችሁ ንሳ ለመግባት እንዳትረሱት ማለት ነው ስለምትረሱ በኋላ ንሳ ለመግባት የእግዚአብሔርን ፊት ለመፈለግ አሁን መንፈስ ቅዱስ እየተናገራችሁ ከሆነ እንዳትረሱት ጻፉት እና ስትወጡ አድርጉት ዋናው መዳናችሁ ነው እኮ መዳኔ ነው እኮ ዋናው ክርስቲያን ይገባል ወይ በደም የሚገባው እኔ በየቀኑ ንሳ አለሁ ሪሊጅስ አይደለም ዝም ብዬ እንደሚያለቅሱት አይደለም ማለቅ ሰው አይ ነው ሰው ነኝ ዊክነስ አለኝ ጌታ በተገለጠ ጊዜ ከሚወቅሰኝ አሁን ራሴን ወቅሽ አሁን ንስሐ ብገባ ይሻለኛል አሁን ዛሬ ንስሐ ገብቼን ትናንትም ትናንትም ንስሐ ገብቻለሁ ሰርቅ ያለ ወይ አልሰረኩም አመንዘር ያለ ወይ አላመነዘርኩም ፖርኖግራፊ አላየሁም ነገር ግን ደካማ ሰው ነኝ እዚህ መጥቼ ስለምናገረው ነገር በብዙ ንስሐ ጸልያለሁ ዛሬ ራሱ እግዚአብሔር ሆይ ስናገር ከእኔ ያልሆነ ነገር እንዳልናገር እንዳላሳዝነ ጽድቄን አደለም ምነግራችሁ ሶ ክርስቲያን ንስሐ በየለቱ ያስፈልገዋል ሪሊጅስ ተለምዷል ይሄ ዝም ብሎ እሱ አይደለም እርምጃ የማትወስዱበት ለቅሶ ምን ያደረጋል እግዚአብሔርን በለቅሶ አናባባውም አይባባም ልቡ በለቅሶ በዜማ በለቅሶ አይባባም እግዚአብሔር ነው እሱ የሰው ልብ ይመረምራል ስለዚህ የሚያባብል ሪሊጅስ የሆነ ሃይማኖታዊ የሆነ አካሄድ አይደለም እግዚአብሔር ከእናንተ የሚፈልገው እውነተኛ የሆነ ራሳችሁን መርምራችሁ በእግዚአብሔር ቃል ጥፋተኛነታችሁን አይታችሁ ጥፋት እንኳን ባታዩ ሰዎች ናችሁ እግዚአብሔር ፍጹም ነው በጣም በንግግር እንስታለን በሀሳብ እንስታለን ቅን እውነትን ተናገርኩ ብዬ ልስት ትችላለሁ እግዚአብሔር ካልጠበቀኝ በቀር እየሰማች ነው ወይ ስለዚህ ፍጹም ከሆነው አምላክ ጋር ህብረት ላደርግ የተጠራው ሰው እኔ ፍጹም እንደሆንኩ ፍጹማን ሆኑ ብሏል አንተ ፍጹም እኔ ፍጹም መሆን አልችልም ሀብ መርሲ ሚ እግዚአብሔር ሆይ በእኔ ላይ ምህረትህ ይጠንክር ማለት አለብኝ እግዚአብሔር እንደሚያይ ማየት አልችልም እግዚአብሔር እንደሚያቅ ማወቅ አልችልም እግዚአብሔር እንደሆነ መሆን አልችልም አለስ አዘርዋይስ ራሱ እግዚአብሔር በእኔ ካልኖረ በቀር ራሱ ካላየልኝ ራሱ ካልሰማልኝ ኢንፍሉንስ ካላረገኝ በቀር እኔ በራሴ ተስፋሁን በፍጹም ልሆን አልችልም ሆናለሁ የምትሉ ካላችሁ አላቅም እሱን መሆን አለባችሁ እግዚአብሔርን ስለዚህ ጸጋው ያስፈልገናል ምረቱ ያስፈልገናል ጸጋው ማለት የእሱ ማንነት በእኛ ምረቱ ማለት በእኛ ማንነት ያሰብነውን ያደረግነውን የሆነውን ምረት ይቅርታ ያስፈልገናል ራሳችን የምንወድ ሁላችን ራሳችን የምንወድ ሁላችን መውደዳችን ትልቁ መገለጫው ወደ እግዚአብሔር መመለሳችን ነው ለነፍሳችሁ የምታደርጉላት ትልቅ ውለታ በንስሐ ወደ እግዚአብሔር መመለስ ነው ከዚህ የበለጠ ለራሳችሁ ልታደርጉት የምትችሉት የከበረ ነገር በምድር ላይ የለም ተምራችሁ ታቃላችሁ ዋጋ ክፍላችሁ አጥንታችሁ ታቃላችሁ ሰርታችሁ ታቃላችሁ ላባችሁን ጠብ አድርጋችሁ ብዙ ዋጋ ክፍላችሁ ታቃላችሁ ያ ሁሉ ጠቅሟችኋል ለእናንተ ጥሩ ውለታ አድርጋችኋል ለቤተሰባችሁም ነገር ግን ይወላችሁ ለናንተ ለራሳችሁ ለራሳችሁ ትልቅ ባለውለት የምትሆኑት በንስሐ ወደ እግዚአብሔር ስትመለሱ ነው ለራሳችሁ ከዚህ የበለጠ ልታደርጉለት ምትችሉት የከበረ ነገር የለም ራሳችሁን የምትወዱ ሰዎች ልጃችሁን የምትወዱ ወዳጃችሁን የምትወዱ ትልቁ ልታደርጉላቸው የምትችሉት ወደ እግዚአብሔር እንዲመለሱ መምከር ነው በወዳችኋለሁ ለዛ ነው እኔም ይሄ ዛሬ የምመክራችሁ ለእናንተ ላደርግ የምችለው ትልቁ ነገር እጀን ጭኝ መጸለይ አይደለም ይሄ ነው ትልቁ ነገር እየሰማች ነው ይሄ ነው እግዚአብሔር መልካም ነው የንስሐ ጊዜ ሰጥቶናል የጸጋ ጊዜ ነው አሁን ግሬስ ታይም ግሬስ ታይም አንድ ቀን ግን ሊፍት ይሆናል በግል ይሆናል በጋራ ይሆናል የሰው ልብ ወደማይሰማበት ድምፁ ወደማይሰማበት ረዴት ወደሚታጣበት ጊዜ ይገባል ያ ሳይመጣ ሳይጨልም አሁን ንስሐ ንግባ አሁን ንስሐ ንግባ ጌታን ያልተቀበላችሁ ሰዎች ተቀበሉ ጌታን ተቀብላችሁ ተመሳሳይ ህይወት እየኖራችሁ ያላችሁ ወደ ጌታ ተመለሱ እግዚአብሔር ጸጋ ይሰጣቸዋል ከእውነት ከልባችሁ ስትመለሱ እግዚአብሔር የሚያድን ጸጋ ይልክላቸዋል ከዛ ድካማችሁ የሚያወጣ በራሳችን ብርታት እንድንኖር አልተጠራንም። በራሳችን ብቃት ክርስትና ህይወትን እንድንመላለሰው እግዚአብሔር አልጠራንም ጸጋ አዘጋጅቶልናል የምንኖርበት ጸጋ እሱ የሚፈልገውን ህይወት ምንኖርበት ጸጋ እግዚአብሔር አዘጋጅቶልናል ስናንኳኳ ይከፍትልናል ስንፈልግ ይሰጠናል ሪሊ ከልባችን ከስራችን በላይ ከፈለግ ነው ለምንድን ነው ያልበዛልን የውሸት ነው የምንፈልገው ወሳኝ አይደለም ከእግዚአብሔር ጋር ያለን ህብረት ዋና ነገር አይደለም ይመስላል እንጂ አይደለም ለምንድን ነው ጸጋማ አይበዛልን እግዚአብሔር ስላልሰጠን ብለን እግዚአብሔር እንኮን አይደለም ግን እንጀራችን የምንፈልገውን ያህል ህይወታችን አልፈለግ ነው ልጆቻችን የምንፈልገውን ያህል እግዚአብሔርን አልፈለግ ነው እግዚአብሔር እኮ በአብዛኛው አምስተኛ ስድስተኛ ሰባተኛ ነው በህይወታችን ግን በትክክል ከእግዚአብሔር ጋር ያለኝ ህብረት ከሁሉ ይበልጣል ካልኩ እግዚአብሔር ቃሉን አይሽረውም በኃጢአት ላይ የምንነግስበት በክፉ መናፍስት ላይ የምንገዛበትን ጸጋ በህይወታችን ያበዛል የሚለውጠን ዓለማዊ ምኞትን ኃጢአተኝነትን የሚያስክደን የእግዚአብሔር ጸጋ ይለቀቅልናል። ማንም በራሱ ብርታት ብርቱ የሚሆን የለም ቅዱስ መሆን የሚችል የለም ማንም የለም መፈለግ ግን የእሱ ድርሻ ነው ፈልጉ ብሏል መጠየቅ የሱ ድርሻ ነው መከተል እግዚአብሔርን የእሱ ድርሻ ነው ትንሽ ውሳኔ ቁርጥ ያለ ባለፈው አርብ ባለፈው ጊዜ ለወጣቶች ያልኳቸው ይሄን ነው ለእናንተ ምላችሁ ይሄን ነው ሙሹ አውርዳችሁ ልቅሶም ካስፈለገ አልቅሳችሁ አለምን ተሰናበቱት በቃ ይለይላችሁ የምትወዱትን ሊስት አድርጉትና በጣም ከወደዳችሁትም አንድ ቀን አልቅሱት ያው የሞተባችሁ ወዳጃችሁ ይውጣለት ያልቀስ እንደሚለው ይውጣላቸው አልቀሱ ሄዳችሁ ዝሙቱን አድርጉ ማለት አይደለም አንዳንዱ ይውጣልኝ ህጅ እስኪ ሊያደርገው ይላል አይወጣልም ይውጣሃል ይበላሃል እሱ ኃጢአት ፓወር ነው ይውጣሃል ይበላሃል እዛው ያስቀራል ያሰምጣል ሞክሬው ልምጣ ያሰምጣሃል ውቅያኖስ ነው ኃጢአት ግን በቃ የምትወደውን ዓለማዊነት ምትወደውን ክብር የዚህ ምድር ክብር የዚህ ምድር ደስታ የዚህ ምድር ተድላ የዚህ ምድር እኔነት ሁሉ ደርድሩትና አልቅሳችሁ ሞች አለው በቃ ከዚህ በኋላ አብቀቻ አለሁ ብላችሁ ተሰናበቱት ህይወት የምትፈልጉ መመክራችሁ እውነት እሱ ነው ጌታ ኢየሱስ የነገረን የክርስትና ህይወት እሱ ነው እየሰማች ነው መሞት ማለት ነው እና የምትወዱት ያ የሚሞተው ሰው የምትወዱት ከሆነ አንድ ቀን አልቅሱለት በ ምትወዱት ከሆነ ይሄ የምትወዱት አለ አደለ ሰው እንዳይናገረው የምትፈልጉ እንዲደሰት በአለም የምትፈልጉ ስሙ ባለዝና እንዲሆን የምትፈልጉት የምትፈልጉት ሰው አለ ያ ያ አለማዊ ሰው ማለት ነው ያን አለማዊ ሰው አንድ ቀን አልቅሱለት አም ሶሪ ፎ ዩ ከዚህ በኋላ ቀብር ያለው ብላችሁ ተለያዩ ክርስትና እንደዛ ነው ሪሊ ላይፍ ነው ክርስትና መሞት መኖር ነው መሞት መኖር ነው በቃ እንደዛ ነው መጽሐፍ ቅዱስ የሚናገረው እኛ ከእሱ ጋር የሞትን ነው የሚለው እንዴት ደግመን በኃጢአት እንኖራለን ይላል ሞት ነው ስለዚህ አልቅሶ አንድ ቀን በቃ ቅበሩት ይሄ እኔነት እኔ ነው ምነግራችሁ ቤተሰባዊ ግንኙነታችሁን በእግዚአብሔር ቃል ልትኖሩ ከዚህ በኋላ ማለት አባትን በእግዚአብሔር ቃል ልታውቁ እናት በእግዚአብሔር ቃል ወንድም በእግዚአብሔር ቃል አጓደኛ በእግዚአብሔር ቃል ግንኙነትን ሁሉ በእግዚአብሔር ቃል ዩ ኖት ቢ አትሆኑም ግን ውሳኔያችሁ ነው አቋማችሁ ነው ግሬስ ከዛ በኋላ የሚመጣ ነገር ነው በቃ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ሁላችን እናውጃለን አሮጌ ይህት ያለው እስዩ ነው ያለው ስለዚህ አልቅሱለት አንድ ቀን ለሞተ ሰው እንደሚለቀስ አልቅሱለት ለራሳችሁ እና ተለዩት እዚህ በኋላ ብላችሁ መስቀል ከፊቴ አለም ከኋላ ወደ ኋላ ምን አልልም አልመለስም አሁን ከዚህ በኋላ መስቀል በፊቴ ነው ዝሙት በፊቴ አይሆንም አመፃ በፊቴ አይሆንም ክፋት በፊቴ አይሆንም ዓለማዊነት በፊቴ አይሆንም መስቀሉ በፊቴ ይታየኛል ከዚህ በኋላ ወደ ኋላ ምን አልልም አልመለስም በቃ ወደ ኋላ አልመለስም ቻው ባይ መዝሙር አለ ደስ የሚል መዝሙር ሪሊ ባይ በሉት በቃ ቻው አለም ጓደኞቻችሁን አለማዊ ልምምድ ምትን ባይ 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 በሏቸው እንዴ ጴጥሮስ እኮ ማቴዎስ ምራፍ አራት ላይ ስታነቡ አባታቸውን መረባቸውን ትተው ምን አሉት ነው የሚለው ተከተሉት በቃ የተከተሉት እንደዚህ ነው አንዱ ደግሞ መጣና እንደው መከተል እፈልጋለሁ አባትና እናቴን ቀብሬ እንድመጣ ፍቀድልኝ ጌታ ኢየሱስ የመለሰውን ታቃላቸው። ምንም ኤክስኪዩዝ የለም እያከረርኩባቸው አይደለም ኢየሱስ ቢመጣ ከዚህ በላይ ያከርባቸዋል ከዚህ በላይ ማንም እርፍ ይዞ ወደ ኋላ የሚያርስ የለም አለ ማንም የለም ለተከተለኝ ብትወድ ራስህን ክደህ ተከተለ ብትወድ ዩር ቾይስ እኔ ኮ የምናገረው ለጀምላ አይደለም ምርጫቸው ለሚሆን ነው እኔ የምናገረው ምርጫቸው ለሚሆን ነው እኔ ዛሬ ስንት ዓመት መርጫ አለሁ ምርጫዬ ነው ከዛ በኋላ የፋሚሊ እግዚአብሔር በሰጠኝ ግዴታ ካልሆነ ምንም ማህበራዊ ግዴታ በአእምሮዬ ቆጥር ያላቅ እግዚአብሔር የሰጠኝ እናትና አባትን አክብር የሚል ትእዛዝ አለ በዛ መንገድ አከብራለሁ እግዚአብሔር የሰጠኝ ሰውን ውደድ የሚል ግዴታ አለ በዛ መንገድ አከብራለሁ ከዛ ውጭ የማህበረሰብ የምንም ግዴታ የለብኝም ቀረ በቃ ያኔ ወሰንኩ ወሰንኩ የገባኝ ክርስትና መጀመሪያ በትክክል ምኖርበት ጸጋ ነው ያልገባኝ መጀመሪያ እንደዚህ ነው የገባኝ ጌታን መከተል ማለት መከተል ነው ነው የገባኝ ለዘላለም ህይወት መኖር ማለት ነው ነው የገባኝ እኔ ያልገባኝ እንዴት ነው የሚኖረው በማን ሀይል በምን ጸጋ የሚባለው ጸጋ አልገባኝም መንገዱ ግን ገብቶኛል ምን ማለት እንደሆነ እና የዛሬ ሀያ በ1988 ምሎ ወንጌል ላይ ሰብክ ያለው ይሄን ሊከተለኝ የሚወድ ቢኖር መስቀሉን ተሸክሞ ይከተል የገባኝ እሱ ስለሆነ ማለት ነው ያኔ ልጅ ነበርኩ በጣም እስካሁንም እሱ ነው የገባኝ ክርስትና እንደ ስኳር አለምን ማጣፈጭ አይደለም ሻያችሁን በስኳር እንደምታጣፍጡት አለማችሁን የምታጣፍጡበት አይደለም ክርስትና አለም ለእናንተ የሚሞትበት እናንተ ለዓለም የምትሞቱበት ነው ጎናችሁ ያለውን ሰው በሉት ክርስትና አለምን የምታጣፍጥበት ሳይሆን አንተ ለዓለም የምትሞትበት አለም ለአንተ የምትሞትበት ነው አንተ ለዓለም ዩዝለስ የምትሆንበት ሚኒንግለስ የምትሆንበት አለም ደግሞ ለአንተ ዩዝለስ የምትሆንባት ሚኒንግለስ የምትሆንበት ነው ክርስትና እሱ ነው ትርጉም የላትም ለአንተ ስልጣን ትርጉም የለውም ፖለቲካ ትርጉም የለውም ይሄ ዝላዩ ጭፈራው ትርጉም የለው ሚኒንግለስ ነው ጳውሎስ ሱን አለ እኔ ለዓለም ከተሰቀልኩበት ዓለም ለእኔ ከተሰቀለችበት ከክርስቶስ ኢየሱስ መስቀል በቀር ሌላ ትምክት ከኔ ይራቅ አለ መስቀሉ ክርስትና ማለት ነው አለም ለእኛ የተሰቀለበት እኛ ለዓለም ምን ያልንበት ነው ተሰቀል በሉስኪ ትደፍራላችሁ መስቀሉ በሉስኪ ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ነው ዓለም ለእኔ እርጉም የሆነችበት እኔም ለዓለም እርጉም የሆንኩበት ነው ዓለም ስታየኝ አትረዳኝም አታቀኝም ከንቱ ነኝ ባዶ ነኝ ሚኒንግለስ ነኝ በፖለቲከኞች በሀብታሞች በተማሩ ሰዎች ፕሮሚነንት ለመሆን አይጥሩም የገባቸው ሰዎች ተቀባይነት ለማግኘት ለምን ብትሉ አለም ለእነሱ የተሰቀለች ናት እነሱ ለዓለም የተሰቀሉ ናቸው ሁለቱ አይገናኙም አይገናኙ ክሪስቲያኒቲ እንዳትታለሉ ወገኖች ወንድሞች እንዳትሸወዱ ጌታ የባርካችሁ ሰማችሁኝ አመሰግናለሁ በጣም በ ከልቤ አመሰግናለሁ በትግስት ሰማችሁኝ እውነት ነው በቃ እስኪ በሉ አለም ለእኔ ተሰቅሎ አልበሉ እስኪ ብላቸው የሚሰቀለው እርጉም ተብሎ ነው አደለ የተፈረደበት ነው ስለዚህ ገብቶናል አደለ አለም ምን ተብላለች ተፈርዶባታል እርጉም ነች አለም ማለት ሲስተሙ መዋቅሩ ማለት ነው አፈሩ አይደለም አየሩ አይደለም ወንዙ አይደለም ሸለቆ አይደለም እየኖርንበት ያለ የዓለም ሲስተም በእግዚአብሔር ፊት የተፈረደበት እርጉም ነው ሊጠፋ በሳት ሊጠፋ እግዚአብሔር የፈረደበት ነው ግን አለም ደግሞ እኛን እውነተኞችን ካየችን ደግሞ እኛ ደግሞ የተረገምነን ለነሱ ማለት ነው እርኩስ ነን ለነሱ እየሰማችሁ ነ ወይ የምን ተመሳሳይ ፆታ ብትሉ እርኩስ ናችሁ እናንተ የምን አንድ ጌታ ነው እንጂ ኢየሱስ ብትሉ እርኩስ ናችሁ እናንተ የዘላለም ህይወት ስትሉ እርኩስ ናችሁ እናንተ ለዓለም እናንተ እርኩስ ናችሁ እርጉማን ናችሁ እናንተ ግን ለእናንተም ዓለም እንደዛ መሆን አለበት ይሁን ተስማምተናል እስኪ እንነሳና እንበለ እንደዛ ከሆነ እንነሳ እስኪ ሁላችን ከእንግዲህ ወዲያ በሉ እስኪ ሁላችሁም አለም ለእኔ ከተሰቀለበት እኔም ለዓለም ከተሰቀልኩበት ከክርስቶስ ኢየሱስ መስቀል ትምክት በቀር ሌላ ትምክት ከኔ ይራቅ በሉ እስኪ ድገሙ እስኪ እንደገና ከኔ ይራቅ በሉ እስኪ የገንዘብ ትምክት የስጋ ትምክት ከኔ ይራቅ የሃይማኖት ትምክት ከኔ ይራቅ የችሎታ ትምክት ከኔ ይራቅ የዘመድ ትምክት የዘር ትምክት ከኔ ይራቅ ከእንግዲህ በኋላ ትምክታችን ማን መስቀሉ ነው ማለት ነው ከመስቀሉ በቀር ነው የሚለው ከእኔ ይራቅ አለም ለእኔ ተሰቅሏል እኔ ለዓለም ተሰቅያ አለው ፈቃደኛ የሆነ ሰው አለ እንደዛ ሪሊ ከልባችን ደስ ብሎን ቅር ካለንም አልቀሰን አንድ ጊዜ ሪሊ እንደ ምሳሌ የሰጠዋቸው ምንድን ነው አንዲት ሴት አንዲት ልጃገረድ ባል ማግባት ትፈልጋለች ባል ስታገኝ ደስ ብሏታል ቤተሰቦቿም ደስ ብሏል የሰርጉ ቀን ተመርቃ ልትወጣ ስትል ግን ስቅስቅ ብላ ታለቅሳለች ባሏን ጠልተው አይደለም ግን የምትለየው ህይወት ስላለ ነው ከእንግዲህ ተመልሶ ማታገኘው ህይወት ስላለ ነው ተመልሶ የማይመጣ ህይወት ስላለ ነው ስለዚህ ለክርስቶስ ልትሆኑ የወሰናችሁ ካላችሁ ልክ እንደዛች ልጅ አገረድ ከፈለጋችሁ ስቅስቅ ብላችሁ አልቅሳችሁ ተሰናበቱት በጌታ በኢየሱስ የአንድ ቀን ውሳኔያችሁ ይሆን ከዛ በኋላ ኩ እንሳሳታለን ስለ ስህተት አደለም ማወራው እኔ አጠፋለሁ ግን የአቋም ጥፋት አላጠፋም የፍላጎት ጥፋት አላጠፋም አለምን ፈልጊ አልሳሳትም ከዓለም ጋር አንድ ሁኛ አልሳሳትም ከዛ ጀርባዬን አዙር ያለሁ እዚህ ግን ልሳሳት ይችላለ ላጠፋ እችላለሁ ስለዚህ ጸጋ ምለምነው ለዛ ነው ምህረት ምለምነው ለዛ ነው እነ ጴጥሮስ አላጠፉ አጥፍተዋል እነ ጳውሎስ ተሳስተው አያውቁም ተሳስተው ያውቃሉ ግን ዓለማዊ ናቸው አይደሉም ዓለም ግን በእነሱ ውስጥ ነበረች አነበረችም ለዓለም ሞተዋል እነሱ ለዓለም ሞተዋል ዓለምም ለነሱ የሞተች ናት ዛሬ ዓለም ለእናንተ ሕያው የሆነችባችሁ ሰዎች ትሙትላችሁ በቃ ትሙትላችሁ አንድ ጊዜ በቃ ቁርጥ ይበልላችሁ በቃ ጌታን የመረጣችሁ ሰዎች እየተሰበክን ያለ ነው ሁለት ዓለም እንድናተርፍ ነው አይሆንም የጌታ ፍላጎት አይደለ አነገረንም አይዟችሁ ሁለት ዓለም ታተርፋላችኋል አለንም የሁለት ዓለም ገዦች ትሆናላችኋል አለንም በሁለት ዓለም ባለ ዝና ትሆናላችኋል አለንም ግን ቤተ ክርስቲያን እንደዛ እየተሰበክን ነው ሁለት ዓለም ይሄንም ዓለም ታዋቂ ባለዝና ምን ቤታችን ሙሉ በሙሉ ነገራችን እንደዛ በቃ በዚህ ዓለም ሁሉ ሰው የሚሰግድልን ሲመጣ ደግሞ ጌታ አብረን ምንነግስ አይልም መጽሐፍ ቅዱስ እሱ ነው አይናችን ያሳወረው መተት የሆነብን ድግምት የሆነብን እሱ ነው ይራገፍ በጌታ በኢየሱስ ስም አሜን ነው ትስማማላችሁ ይራገፍ እንደገና እንለዋለን ዓለም ለኔ ሞታለች በሉ እኔም ለዓለም ሞቻለሁ ከእንግዲህ ወዲያ አለም ለእኔ ሙት ናት እኔም ለዓለም ሙት ነኝ ዓለም ብትንቀኝ ግድ የለኝም በ ዓለም ብትንቀኝ ግድ የለኝም በሉ ትርጉም አለም ስታየኝ ጉድፍ በሆነባት ኢምፒቲ በሆነባት ፖለቲከኛው ባለስልጣኑ ምሁሩ ባለሀብቱ ባለጸጋው ማለት ነው ኢንፌሪሪቲ አይሰማኝም እሱን ኮንቪንስ ለማድረግ ለብሸለት አልሄድም አግኝቸዋለሁ ጌታን ምክንያቱም የእሱም ዓለም ለእኔ የሞተ ነዋ እሱም አለም ለኔ የሞተ ነው ትርጉም የለውም ለኔ አሜን ይሄ የንስሐ ጥሪ ሳያልፍባችሁ ወደ ጌታ ተመለሱ አሁንም ልመናዬ ነው ስለዚህ በዚህ ቦታ ያላችሁ በአጋጣሚም ይሆን ልባችሁ አነሳስቶችው ወይም ሰው ጋብዟችሁ የመጣችሁ ካላችሁ ሳትወስኑ ዓለምንም ሳትሰናበቱ ያላችሁ ዛሬ በእግዚአብሔር ህዝብ ፊት ወስኑ ወደዚህኑ ጌታ ይቀበላችኋል ለጌታ ለኢየሱስ ሕይወታችሁን አሳልፋችሁ ስጡ ንስሐ መግባት እፈልጋለሁ ወደ ጌታ መመለስ እፈልጋለሁ ከእናንተ ጋር ጸልዩልኝ የምትሉ ከዛኛው አዳራሽ እዚህ ያላችሁ ወደዚህ ነው ፈጥናችሁ ለናንተ ጸልያለሁ የምስራ ይችላል አለ ታድላችኋል ይሄ ንስሐ ጊዜ ሳያመልጣችሁ ተባረክ ወንድሜ ይሄ ንስሐ ጊዜ ሳያመልጣችሁ ይሄ ጥሪ የሰው ጥሪ አይደለም የኔ የተስፋውን ጥሪ አይደለም የእግዚአብሔር ጥሪ ነው ይሄን የእግዚአብሔርን ጥሪ አክብሩና ኑ ወደዚህ ጌታ ይባርከ ወንድሜ እንኳን ደስ ነው ምላች ለናንተ ለራሳችሁ ልታደርጉ የምትችሉት የተሻለ የበለጠ ነገር ወገኖቼ ይሄ ነው ይሄ ነው ለናንተ ለራሳችሁ ማለት እኔ ለራሴ ነው ያረኩት ወገኖቼ ልንገራችሁ ልንገራችሁ እኔ ጌታን የተከተልኩት ለራሴ ነፍስ ነው ምንም ጌታን ለማስደሰት አይደለም በቃ ልድን ፈልጌ ነው የተከተልኩት የዘላለም ህይወት ላገኝ ፈልጌ ነው የተከተልኩት እናንተም የግላችሁ ነው ይሄ ነገር እሪ የግላችሁ ነው ፈልጋችሁ ፈቅዳችሁ የምታድኑት ራሳችሁን ነው የግል ጉዳይ ነው የግል ውሳኔ ነው እኔ ግን ከሰላሳ ዓመታት በኋላ ሳየው ውሳኔ የልጅነት ውሳኔ አልነበረም እግዚአብሔር ሳላቀው ጥበብ ሰጥቶኛል አሁን ጌታን ማመሰግንበት ያኔ ሩቅ ሆኖ ነበር የሚነገረን ስ ይመጣል ሰዎች እንዲህ ይሆናሉ የዓለም መንግስታት በክርስትና ላይ ይነሳሉ አንድ ሃይማኖት አንድ ፖለቲካ አገዛዝ ይመጣል ተብሎ ልጆች እያለን ምንም ወሬው ሳይሰማ ይነገር ነበር አሁን እቤታችን ፈጦ መጣ አሁን እኮ በጣም ግልጽ ነው የዓለም አንድ ስርዓት የዓለም አንድ ሃይማኖት ኢሉምናቲ ምናምን ያደባባይ ነው ሚስጥር አይደለም አሁን በእኛ ድሜ ገና ሳናረጅ ምን ያህል እንደፈጠን አይታችኋል ተረት ተረት ይመስለን የነበር የሴራ ወሬ ይመስለን የነበር እና ያኔ የመከረኝ እግዚአብሔርን አመሰግናለሁ ዛሬም ጌታ መክሯችሁ ነው እናንተ የወጣችሁ ሪሊ በእውነት ጌታ ኢየሱስ ይመጣል በፊት ሁላችን እንቆማለን ዛሬ በራሳችሁ ላይ ፈርዳችሁ ንስሐ ለመግባት አጠተኛ ነኝ ያላችሁ ያኔ አይፈረድባችሁም። ዛሬ ወደ ጌታ የተመለሳችሁ እናንተ ምእመኖች ዛሬ በራሳችሁ መንገድ ላይ ፍረዱ በራሳችሁ ኑሮ ላይ ፍረዱ አሁን እሱ መጥቶ ለምን ይፈርድብናል አሁን በራሳችን ብንፈርድ ማለትም ኃጢአተኛ ነኝ ከመንገዱ ወጥቻለሁ በድያለሁ ብንል አሁን ይህ ይቅርታ ጊዜ ነው በደም በቀራኔው መስቀል በፈሰሰው በደም ጠበኝ ብንል ይህ ይቅርታ ጊዜ ነው አሁን ይቅርታ እናገኛለን ያኔ ግን ጥፋታችንን ብናምን የፍርድ ጊዜ ነው የፍርድ ጊዜ ነው ስለዚህ ሁላችሁም እዛ ያላችሁ ደግሞ ለራሳችሁ ጸልዩ ራሳችሁን መርምሩ እዩ ከእግዚአብሔር ፈቃድ የወጣችሁበትን ብዙ ምክንያት ይኖራል አቅም አጣው ጉልበት አጣው ኃጢአት ከበበኝ አዎ ለዛ ነው ለልጆቻችን እናልቅስ ያልኳችሁ ለዛ ነው በምን መከራ ዘመን እንደተወለዱ ስታስቡ ከባድ ነው በጣም ጓደኞች አሉኝ በምራቡ አለም ያሉና ረልጆቻችን ልጆቻችን እንዴት አርገን ነው የምናሳድገው እንዲያውም አንድ በጣም ጓደኛ አሁንማ በቃ ወደ አፍሪካ እንምጣ እንጂ በቃ ማንችልበት ደረጃ ላይ ደረስን ምንገደድበት ይህን ስናይ እንዲህ ከሆነ አይደለም ማለት ያለብን ጀጅመንት መጥቷል ማለት ነው የፍርድ ጊዜ መቷል ማለት ነው ደግሞ ሌላው ምልክት ምንድን ነው ሁሉ እያየ የሰው መደንዘዝ የቤተክርስቲያን መደንዘዝ የክርስቲያኑ መደንዘዝ ደግሞ ስታዩ ሌላ ምልክት ነው በዛን ጊዜ ነው ጌታ ምን ጊዜ ሰዎች ያገባሉ ይጋባሉ ይዘፍናሉ ይበላሉ ይጠጣሉ ይ ዶን ር ያለው ል እንደ ኖ ዘመን ይሆናል ነው ያለው የኖ ዘመን ፍርዱ ሊመጣ እያለ ሰዎች ግን ይጠጡ ነበር ይጨፍሩ ነበር አለም ለነሱ ደስ ምትል ነበረች በጣም ከፍተዋ ላይ ነበረች አለም ፍርድ እንደሞላ ስለማያውቁ ማለት የአሁኑ ዘመን ደግሞ ልክ እንደዛ ነው ሰው ባመፅ እየተደሰተ ፍርድ መምጣቱን የማቅ ቤቱ እየተቃጠለ ቤቱ መቃጠሉን እንዳያውቅ እንቅልፍ የተኛ ማለት ነው ዓለም እየተቃጠለች ነው ወገኖቼ በኃጢአት በመፃ እየነደደች ግን ሰው በሙቀቷ እየፈዘዘ ነው በሙቀቷ እየተኛ ነው እያስተኛችን እሳት አደጋ ሲነሳ ቤት ውስጥ ሌሊት መጥፎ የሚባለው ምንድነው ሙቀቱ ሰውየውን ያደነዝዘዋል በአንዴ ስለማይቃጠል ቀስ በቀስ ስለሆነ እና ድብርት ቲጫጫነዋል። ከዛ ቤቱ ተቃጥሎ ሊወጣ የማይችልበት ሰዓት ላይ ሲደርስ ይነቃል እሳት የሆነ ሲወድቅበት ማለት ነው ሲወድቅበት እንዲህ ሲል ዙሪያ ሁሉ ሰዓት ነው በምን ይወጣል የሳት ቃጠሎ የሌሊት እሳት ቃጠሎ መጥፎነቱ ሰውየውን ማደንዘዙ ነው የአሁኑ ዘመን አመፃ መጥፎነቱ ምንድን ነው ዓለም በኃጢአት እየተቃጠለች ነው እየነደደች ነው ግን ሙቀቷ ደግሞ ቤተ ክርስቲያንን እያፈዘዛት ነው እያደነዘዛት ነው አትነቃም አትሰማም ቤተ ክርስቲያን አትሰማም የለም በቃ ድንዝዝ ምንም ሴንስ የለም ይው ሰው እንኳን ሲሞት ሴንስ አለን እንዴ በሺዎች ሲሞት በሚሊዮኖች ሲሞት ምንም ድሮ አንድ ሰው ሞተ ብለን ደረታችን እየደቃን ወይኔ ሲያሳዝህን ምንለው ማዘን የለም መራራት የለም ጴንጤው በሉ ይሄ ምልክት ነው እሳቱን እየነደደ ነው አሁን ከዛል እንድታመልጦ የወጣችሁ ጌታ ይባርካችሁ ሪሊ እንኳን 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 ደስ አላችሁ ነው እኔ እናንተን ማስበው ከልባችሁ ከሆነ ከሚነድ እሳት ውስጥ እንዳመለጠ ሰው ነው ማስባችሁ ውሳኔያችሁ ከሆነ እኔ ዶንኬር ሰው እዚህ ማት ሰው ወጥቶ መሄዱ አደለም ለእኔ ግዱ ነብሳችሁ ማዳናችሁ ነው የራሳችሁ ውሳኔ በጌታ ቤት ጸንታችሁ ከዚህ በኋላ በንስሐ መኖራችሁ ነው በንስሐ መኖራችሁ ነው ያ ወስናችሁ ከሆነ የመጣችሁት እኔም ማየው እየነደደ ካለ ቤት ውስጥ አምልጣ እንደወጣች ሰው እንደወጣ ሰው ነው ማየው ይህ ዓለም እየነደደ ነው እየነደደ ነው እየተቃጠለ ነው ያለው ከዚህ ውስጥ እንድትወጡ ነው እግዚአብሔር እየመከራችሁ ያለው እንኳን ደሳላችሁ ነው ምለው ስለዚህ እንጸልይ ሁላችሁ ጸልዩ እንጸልይ እዚህ የወጣችሁ ጌታ የባርካችሁ ውሳኔያችሁን ነው ከዚህ በኋላ የእኔ ብላችሁ ምንም የሚጎሰጉት ሰው አያስፈልጋችሁም እ ጎትኳች ለራስ ማን ምንም አያስፈልግም ራሳችሁ አስተምሩኝ የጽድቅን መንገድ ማወቅ አለብኝ መሞት የለብኝም መሞት የለብንም መለመን የለብንም ብላችሁ ራሳችሁ ተማሩ መጽሐፍ ቅዱስ ተከተሉ ጌታን ለራሳችሁ ይገባቸዋል ከአንድ ዓመት ከስድስት ወር በኋላ ይገባቸዋል አሁን ከምን ውስጥ እንደወጣችሁ ማለት ነው እጆቻችን እናንሳና ንስሐ እንገባለን በጸሎት እመራቸዋለሁ ጌታ ይረዳቸዋል የእግዚአብሔር ጸጋ ቀርቧል አሁን እግዚአብሔር ሆይ እናመሰግንሃለን እኔ የምለውን አብራችሁ በሉ እዚህ ወጣችሁ እናንተም ተባበሯቸው እግዚአብሔር አምላክ ሆይ እኔ ኃጢአተኛ ነኝ እባክ ኃጢአቴን ይቅር በለይ አንተ በማትወደው መንገድ ተመላለሻለሁ አንተንም ችላ ብዬ ኖር ያለሁ ድምፅህን አልሰማሁም መንገድህን አልተከተልኩም ታግሰኸኛል በኃጢአቴ እንዳልሞት እድል ሰትኸኛል አመሰግንሃለሁ ዛሬ ግን ጌታ ሆይ በፊትህ ንስሐ ገባለሁ ይቅር በለኝ መተላለፌን ሁሉ በቀራኔው መስቀል በፈሰሰው በልጅ በኢየሱስ ክርስቶስ ደም ደም እግዚአብሔር ሆይ ልጅህ አድርገ ተቀበለኝ የድንጋዩን ልብ ኃጢአተኛውን ልብ ከኔ አውጣ የሥጋን ልብ ስጠኝ አዲስ ሰው አድርገኝ ቅዱሱን መንፈስህን ስጠኝ ጌታ ሆይ ይቅር ስላልከኝ ስለ ተቀበልከኝ አመሰግንሃለሁ ዛሬ ጌታን ኢየሱስ ክርስቶስን አዳኜና ጌታዬ አድርጌ ተቀብየዋለሁ አለምን ሰይጣንን ስራውን ራሴንም አለው ኢየሱስ ክርስቶስ የህይወቴ መድኃኒት ነው እግዚአብሔር ሆይ ስላዳንከኝ አመሰግንሃለሁ በጌታ በኢየሱስ ስም አሜን እንኳን ደስ አላችሁ እያያችሁ ያላችሁ ይሄን ጸሎት አብራችሁ ተጸለያችሁ ክርስቲያን በዙሪያችሁ ያለውን በአካባቢያችሁ ያለውን ቤተክርስቲያን ኮንታክት አድርጉ አሌሉያ ጸልላችሁና ከዛ አገልጋዮች ጋር ትንሽ ደቂቅ አሳልፋችሁ ትመጣላችሁ